Keynesian School of Thought እናያለን። Keynesian economic policy is a theory that advocates the role of government intervention in stabilizing the economy and boosting aggregate demand. እና የኬኔጂያን ኢኮኖሚክ ፖሊሲ ምንድነው? የመንግስት ተሳትፎን በኢኮኖሚው ላይ የመንግስት ተሳትፎን ገበያውን ከማረጋጋት ረገድ ወሳኝ ነው ብሎ የሚያስብ ወይንም የሚያስተምር የኢኮኖሚክ ፖሊሲ ነው ወይንም ስኩል ኦፍ ታውት ነው። እና here are some facts and examples of Keynesian economics. ለኬኔጂያን ኢኮኖሚክስ አንዳንድ እውነታዎችን እናያለን። ጆን ማይናርድ ኬንስ ይሄ ሰው ነው። ጆን ማይናርድ ኬንስ የተባለ ሰው was the British economist who developed this theory in the 1930s in response to the Great Depression. ይሄ ሰው እንግሊዛዊ ኢኮኖሚስት ነው እና ይሄንን ቲዮሪ ኬኔጂያን ኢኮኖሚ ከስሙ ነው ኬንስ ከሚባል ሰው ስም ነው የመጣውና በታላቁ ዲፕሬሽን ጊዜ ወይንም በታላቁ የኢኮኖሚ ውድቀት ጊዜ ነው ይሄንን ሐሳብ ያመጣው እና ተቀባይነትም ያገኘው። ከግሬት ዲፕሬሽን በፊት ክላሲካል ኢኮኖሚክ ቲዮሪ እንደሆነ ለማየት ሞክረን ነበር። Keynesian economics supports expansionary fiscal policy and monetary policy as tools to stimulate economic growth and reduce unemployment. የኢኮኖሚውን እድገት ለማምጣት unemploymentን ለመቀነስ አለመቀጠርን ለመቀነስ ምን አይነት ነገር መከተል አለብን? expansionary የሆነ fiscal policy ማለት መንግስት የሚያወጣው ፖሊሲ ነገሮችን ለማስተካከል ገበያውን ለማረጋጋት የሚከተለው ፖሊሲ እና ሞኔታሪ ፖሊሲ የገንዘብ ፖሊሲ ሰፖርት ያደርጋሉ ኢኮኖሚ ግሮዝ እንዲመጣ እንዲሁም unemploymentን እንዲቀንስ በማድረግ ረገድ። Keynesian economics argues that investment is the key factor that determines the level of economic activity. የኢኮኖሚክ አክቲቪቲ ወይንም የኢኮኖሚ ስራውን ሌቨል ለመጠበቅ ወይንም ለማወሰን ኢንቨስትመንት በጣም ወሳኝ ነገር ነው ብሎ ያምናል። and that it depends on the interest rate and the expectations about the future. እሱም ኢንቨስትመንት ምን ላይ የኢንተረስት ሬት ላይ ወይንም የወለዱ መጠን ላይ ዲፔንድ የሚሆን ነው። Keynesian economics also emphasize the importance of aggregate demand, which is the total spending in the economy by consumers, businesses and the government. የፍላጎትን ጥቅም ኢምፖርታንስ ላይ ትኩረት ያደርጋል። aggregate demand የፍላጎት ያው ፍላጎት ሲኖር ነው በተጠቃሚዎች ወይንም በኮንሱመሮች ዲማንድ ያው ዲማንድ ማለት ቶታል ስፔንዲንግ ኢን ዘ ኢኮኖሚ ባይ ኮንሱመርስ ተጠቃሚው ስፔንድ የሚያደርጉት አጠቃላይ ለሆነ ነገር አጠቃላይ ስፔንዲንግ ያው ፍላጎት ይባላልና እሱ ቢዝነስ ላይ እንደ ሀገርም ያለውን ጥቅም ነው የሚያሳየው። Keynesian economics was the dominant school of macroeconomics until the 1970s. እስከ 1970ዎቹ ድረስ Keynesian economics dominant ሆኖ ነበር ይሄ ቲዮሪ እና when it faced challenges from monetarism and new classical economics በኋላ ላይ monetarism የሚባለው በቀጣይ የምናየው እንዲሁም new classical economics ቻሌንጅ ያደረጉት ማለት ነው። However, it regained popularity after the 2008 global finance crisis and the subsequent Great Recession. ግን ከ2008 በኋላ የዓለም የፋይናንስ ቀውስ በኋላ ድጋሚ እውቅናን ያገኘ ታዋቂነትን ያገኘ መጣ ማለት ነው። እሺ ባለፈው ካየነው ከክላሲካል ጋር እናነጻጽረው እስቲ። ክላሲካልን Keynesian economics are two different schools of thought that have different views on the role of government and markets in the economy. በኢኮኖሚው የመንግስት ተሳትፎ ምን ይሁን በሚለው ነው እንግዲህ ሁለቱ ተቃርኖ ያላቸው ክላሲካል እና Keynesian economics. Classical economics is based on the idea that markets are self-regulating. Classical economy ምንድነው የሚለው ማርኬት self regulating ነው ገበያው ራሱን በራሱ ይቆጣጠራል
and tend to reach a natural equilibrium in the long run ለምን long run ከሆነ ጊዜ በኋላ ረዘም ያለ ጊዜ ሊፈጅ ይችላል ግን ምን ላይ ይደርሳል ኢኩሊብሪየም ላይ ተበላሽቶ ከነበረ ኑሮ ውድነቱ ጣራ ነክቶ ከነበረ በቃ የኢኮኖሚ መዋዠቅ ከነበረ እየሄደ ምን ይሆናል ይስተካከላል ራሱ በራሱ ያስተካክለዋል ገዢና ሻጩ ወይንም ዲማንድ እና ሰፕላዩ ራሱ በራሱ ያመጣጠነ ነው የሚሄደው ስለዚህ ምንም አይነት የመንግስት ተሳትፎ አያስፈልግም ነው የሚለው ክላሲካል ኢኮኖሚክስ እና ክላሲካል ኢኮኖሚስትስ believe that government intervention is unnecessary የመንግስት ተሳትፎ አያስፈልግም ነው የሚሉት and harmful ጭራሽ ጎጂም ነው ይላሉ as ምን ያደርጋል as it distorts prices and creates inefficiencies ዋጋዎችን ምን ያደርጋል ስለሚያበላሽ አሁን መንግስት የሆነ የኑሮ ውድነት ሲኖር ወይንም የሆነ የገበያ ችግር ሲኖር መንግስት ይሳተፍ ከተባለ አስተካክላለሁ ብሎ የበለጠ የዋጋውን ሊያበላሽ ይችላል ያለውን ነገር ስለዚህ ባይገባ መልካም ነው የክላሲካል አስተሳሰብ ክላሲካል ኢኮኖሚክስ ፎከስስ ኦን ሰፕላይ ሳይድ ፋክተርስ እነሱ ፎከስ የሚያደርጉት በሰፕላይ ሳይድ ያ ማለት ነው such as productivity capital and technology as the main drivers of economic growth የኢኮኖሚ እድገቱ ዋና ነገሮቹ ምንድናቸው ምርታማነት ያለው ካፒታል እና ቴክኖሎጂ ነው ይላሉ እና ሰፕላይ ሳይድ ፋክተርስ የተባሉትም ክላሲካሎች ለምንድነው ፕሮዳክሽኑ ካለ ወይንም ምርቱ ካለ ዲማንዱ ያ ምርቱ ራሱ ይጠራዋል ዲማንድ ሰፕላይ ካለ ሰፕላዩ አቅርቦት ካለ ፍላጎት ይመጣል የሚል አይዲያ ነው ያላቸው ክላሲካሎች እና ኬኒዣኖችን ደግሞ በመናይበት ጊዜ Keynesian economics is based on the idea that markets are imperfect and sometimes fail to adjust to changes in demand and supply ማርኬት ፐርፌክት አይደለም ክላሲካሎች እንግዲህ ሰልፍ ሬጉሌቲንግ ነው ያው በሌላ ቋንቋ ማርኬቱ ፐርፌክት ነው ራሱን በራሱ ያስተካክላል ነው እዚህ ጋር ግን ማርኬት ፐርፌክት አይደለም ለሚመጡ ለውጦች ትክክለኛ ምላሽ ላይ ሰጥ ይችላል ፌል ሊያደርግ ይችላል ዲማንድ ከሰፕላዩ ጋር ራሱን ላይ ያስተካክል ይችላል ስለዚህ ምን ይሁን Keynesian economists believe that government intervention is sometimes needed to stimulate aggregate demand and prevent or overcome recessions በእንደዚህ አይነት ጊዜ የመንግስት ተሳትፎ ያስፈልጋል ምን ለማድረግ ለማስተካከል ገበያውን ለማስተካከል የኢኮኖሚ ውድቀት በሚኖርበት ጊዜ ለማስተካከል ኦቨርካም ለማድረግ Keynesian economics focuses on demand side Keynesian economics demand side ላይ ነው ፎከስ የሚያደርገው ክላሲካሉ ሰፕላይ ሳይድ ላይ ፎከስ እንደሚያደርግ እንዳየ ነው ስለዚህ ዲማንድ ሳይድ ላይ ማለት ምንድነው consumption ላይ investment ላይ government spending as the main determinant of economic activity supply ሳይዱ ምንድነው ያለው productivity ላይ capital ላይ technology ላይ ነው አይደል ይሄኛው ደግሞ consumption ላይ consume በማድረግ ያው demand ወይንም ፈላጊ consume ነው አይደል መጠቀም ላይ investment ላይ government spending ማለት government ተሳትፎ አድርጎ ለተለያዩ ለኢንፍራስትራክቸሮች ለተለያዩ ለአስፈላጊ ነገሮች ወጪ ሲያወጣ ማለት ነው government spending እንላለን some examples of these two schools of thought differ in their policy recommendations in response to a recession አሁን ኢኮኖሚ ውድቀት ቢኖር ክላሲካል ኢኮኖሚስትስ ምን ይላሉ ኢኮኖሚ ውድቀት በሚኖርበት ጊዜ ሪሴሽን በሚኖርበት ጊዜ ክላሲካል ኢኮኖሚስቶች would advocate for reducing taxes tax ይቀነስ እና and regulations የታክስ መጠን የግብር መጠን ይቀነስ እና and letting the market adjust itself አያችሁ ገበያው ራሱን adjust ያደርግ ያስተካክል ስሩ በምን flexible prices and wages አሁን ፕራይሱ ዌጁ ምንድነው በዚህ ጊዜ ማለት ነው ፍሌክሲብል ነው ዋጋው የሚለዋወጥ የሆነ ፊክስድ የሆነ ዋጋ ሳይሆን በሚለዋወጥ ዋጋ በሚለዋወጥ ዌጅ ደሞዝ ገበያ ራሱን አሬንጅ ያደርጋል በሚመች መልኩ አጀስት ያደርጋል ያስተካክላል ነው ኬኔጂያኖችስ በዚህ አይነት ሁኔታ ላይ ምንድነው የሚሉት would advocate for increasing government spending
የመንግስት ተሳትፎ መንግስት ወጪ አድርጎ ምን በማድረግ and lowering interest ወለድን በመቀነስ የመንግስት በጀት በመመደብ መሳተፍ አለበት እና creating fiscal and monetary stimulus to boost aggregate demand ምን ፖሊሲዎችን ፊስካል ሞኔታሪ ፖሊሲዎችን በመከተል ያ የወደቀ ያለው ኢኮኖሚ እንዲያገግም እንዲመለስ ማድረግ አለበት ነው የሚለው in response to inflation የኑሮ ውድነት በሚመጣበት ጊዜስ ኑሮ ጣራ ሲነካስ በዚህ ጊዜም ክላሲካል ኢኮኖሚስትስ ምንድነው የሚሉት advocate for tightening monetary policy and reducing government spending and letting the market restore price stability through lower demand and output የገቨርንመንት ስፔንዲንግን በመቀነስ የመንግስት ወጪን በመቀነስ ገበያው ራሱን እንዲያስተካክል ፕራይስ እንዲሁም ዲማንድ አውትፑት በዛ ራሱን እንዲያስተካክል ኬኒዣንስ ምንድነው የሚለው for using wage and price controls ዋጋው ቁጥጥር ስር ይሁን ያ ማለት ዋጋን ፊክስድ በማድረግ ማስተካከል ይቻላል ፊስካል እና ሞኔታሪ ፖሊሲዎችን አፕላይ በማድረግ ነው የሚለው እና ዲፈረንሳቸው ያ ነው ሶ አሁንም በጥልቀት ስናይ Keynesian economics also known as big government or demand side economics ነው Keynesian economics demand side ነው is an economic theory by British John Maynard Keynes በሚባል ሰው እንደሆነ አይተናል ቲዮሪው የተፈለሰፈው ምንድነው uses active government intervention active የሆነ የመንግስት ክትትል ያስፈልጋል የመንግስት ጣልቃ ገብነት ያስፈልጋል ለምን to address supply side shortcomings and decrease unemploymentን ለመቀነስ ኢኮኖሚክ growth እንዲኖር ለማድረግ ምን ያስፈልጋል የገቨርንመንት ኢንተርቬንሽን ተሳትፎ ያስፈልጋል the theory emphasizes public spending and borrowing to fuel ያለ ይቀጥላል እሺ Keynesian economic stands in contrast to the traditional laissez-faire philosophy of classical economics ያው ይሄ laissez-faire የሚባለው የማን ነው ብለናል የክላሲካል ኢኮኖሚክስ ነው ብለናል ባለፈው ቪዲዮ ላይ ምን ማለት ነው laissez-faire ማለት ማርኬት ፍሪ ሆኖ ወይንም ፐርፌክት ነው ራሱን ያስተካክላል አጀስት ያደርጋል ማርኬት ራሱን አጀስት ማድረግ ይችላል ነው በዚህ ተቃራኒ ነው Keynesian እንግዲህ unlike Keynesian economics which calls for government intervention to address economic problems classical economists focuses on individual actors and how they interact with one another not governments or government policies ከኬኒያኖች በተቃራኒ ኬኒያኖች የኢኮኖሚ ችግር ሲኖር መንግስት መሳተፍ አለበት የሚሉት ከነሱ በተቃራኒ ክላሲካሎች ምንድነው በግለሰቦች ላይ ነው ኢንዲቪጁዋል አክተሮች ላይ ነው የሚተው ነገሩን የማርኬቱን ጉዳይ እና ነን ገቨርንመንት በሆኑ ሰዎች ላይ ማለት ነው ስለዚህ under this framework individuals compete in an open market that is self regulating and dictated by natural forces ስለዚህ በዚህ በክላሲካል አይነት አስተሳሰብ ምንድነው ግለሰቦች ክፍት በሆነ ማርኬት ወይንም ክፍት በሆነ ገበያ ላይ ነው ኮምፒት የሚያደርጉት እና ክፍት ሆኖ ራሱን በራሱ የሚቆጣጠር ገበያ ነው መንግስት አይቆጣጠረውም የዚህ ዋጋ ይሄ መሆን አለበት ይሄ እንዲከፍ ይሄ ዝቅ ማለት አለበት አይልም ስለዚህ ፍላጎትና አቅርቦት ነው ዲማንድ እና ሰፕላይ ነው ማለት ነው ጫወታው የሚጫወቱት ግለሰቦች ናቸው so no external intervention is necessary or beneficial ውጫዊ ሆነ ምንም አይነት ተሳትፎ አያስፈልግም የመንግስት ተሳትፎ አያስፈልግም ነው የነሱ ሐሳብ this ideology has been around since the 18th century and is still considered the foundation of modern economic thinking today እና ይሄ አይዲዮሎጂ እስከ 18ኛው ክፍለ ዘመን ጀምሮ ያለ ነው አሁንም የዘመናዊው ኢኮኖሚ አስተሳሰብ ተብሎ ይታሰባል ስለዚህ ክላሲካል በማን ነው የተፈለሰፈው ምንድነው የሚለው በአዳም ስሚዝ በሚባል ሰው እንደተፈለሰፈ ለማየት የሞከርነው ነው እና ቶማስ ሮበርት ማልተስ ኤንድ ጂን ባፕቲስት ሴይ
የሚባሉ ሰዎችም አሉበት this theory emphasizes that markets are self-regulating ያው በመደጋገም የተጠቀሰ ነው ገበያው ራሱን የሚቆጣጠር ነው ራሱን የሚያስተካክል ነው self-regulating ነው እና government should not intervene in economic activity government መንግስት በኢኮኖሚያዊ ስራዎች ላይ መሳተፍ የለበትም የሚል ነው according to the theory individuals have complete autonomy over their productive resources ስለዚህ በዚህ ቲዮሪ መሰረት ግለሰቦች ሙሉ የሆነ ባለቤትነት አላቸው ባመረቱት ሪሶርሶች ላይ so government should not interfere with the market equilibrium of supply and demand through fiscal or monetary policy ስለዚህ መንግስት በፊስካል ፖሊሲ ሆነ በሞኔታሪ በገንዘብ ፖሊሲ ምን ሊሆን አይገባውም ሊሳተፍ አይገባውም ያው ማስተካከያ ምናምን ሊያደርግ አይገባውም ገበያው ላይ ማርኬት ኢኩሊብሪየም በመንድነው በሰፕላይ እና በዲማንድ ይስተካከላል ነው furthermore classical economists believe that given this equilibrium economic growth can result from innovative entrepreneurs rather than government intervention ስለዚህ ይሄ ሲሆን ክላሲካል ኢኮኖሚስቶች የኢኮኖሚ እድገት የሚመጣው ከመንድነው ኢኖቬቲቭ ከሆኑ ወይንም ፈጣሪ ከሆኑ የሥራ ፈጣሪዎች ነው የሚመጣው የኢኮኖሚ እድገት የሚመጣው እንጂ በመንግስት ተሳትፎ በገቨርንመንት ተሳትፎ መንግስት ስለተሳተፈ አይደለም ነው ስለዚህ ክላሲካል ኢኮኖሚክስ ፎከስስ ኦን ዘ ፍሪ ማርኬት ኤንድ ሰፕላይ ኤንድ ዲማንድ ስለዚህ ክላሲካል ኢኮኖሚ ነፃ ገበያ ላይ ነው ትኩረት የሚያደርገው አቅርቦትና ፍላጎት ላይ ነው ትኩረት የሚያደርገው while Keynesian sometimes called neoclassical economics Keynesian አንዳንዴ neoclassical economics ተብሎ ይጠራል based on the idea that if demand falls short of total output government should step in fiscal policies ስለዚህ ምንድነው የሚለው Keynesian ፍላጎት እየቀነሰ ከሄደ እና ካለው አውትፑት አንፃር ፍላጎት እየቀነሰ ከሄደ መንግስት ጣልቃ መግባት አለበት በምን የተለያዩ ፖሊሲዎችን እንደ ፊስካል ፖሊሲዎችን ማስተካከያ ለማድረግ ማለት ነው ፊስካል ፖሊሲዎች ገበያው ላይ ማስተካከያ ለማድረግ የሚነደፍ ፖሊሲ ነው so classical economists believe there should be limited or no government intervention in the market አይተናል Keynesian economics ደግሞ government spending ወሳኝ ነው government spending can help jump start an economy out of recession economy ወድቀት ውስጥ ሲገባ የመንግስት ተሳትፎ መንግስት ድጎማ አድርጎ ወጪ አድርጎ ስፔንድ አድርጎ ያንን መመለስ ይችላል ተሳትፎ ያስፈልጋል ነው የሚለው እየበዛ ለሚመጣ ዲማንድ ኢንክሪዝ ለሚያደርግ ዲማንድ ምላሽ ሊሰጥ ይችላል ነው furthermore while classical economics assumes rational decision making by individuals and businesses ክላሲካሉ ምንድነው የሚለው ግለሰቦች ቢዝነሶች የራሳቸው ውሳኔ ይኖራል ወጪው ከፍ ቢል ዝቅ ቢል መደራደር በከራከር ተከራክረው ምክንያታዊ በሆነ ነገር ይስማማሉ Keynesian theory ግን ምንድነው የሚለው acknowledge the some economic actors may not always behave rational አንዳንድ ኢኮኖሚ አክተሮች rationally behave ላያረጉ ይችላሉ በምክንያታዊነት behave ላያረጉ ይችላሉ ነው ሁለቱም አፕሮቾች አድቫንቴጆች እና የራሳቸው የሆነ ዲስአድቫንቴጆች አሏቸው ሰፋ ባለ መልኩ የኬኒጂያን እና የክላሲካል ኢኮኖሚክ ዲፈረንስ በዚህም ደግሞ አለ ስለዚህ እዚህ ጋር Keynesianism ወይንም Keynesians ምን ይላሉ advocates scheduled injections of money into the economy to jump start spending and consumption አሁን እጥረት በሚኖርበት ውድቀት በሚኖርበት ጊዜ ምን ያስፈልጋል በየጊዜው የመንግስት ስፔንድ ሊያደርግ ይገባል መንግስት ወጪ አድርጎ የሚወርቀውን ገበያ የሚወርቀውን ኢኮኖሚ ሊያነሳ ይችላል ጃምፕ ስታርት ሊያደርግ ይችላል ስለዚህ scheduled የሆነ injection of money ገንዘብ ኢንጀክት እንደ ከተባት እንደማለት ነው እንደ መርፌ ያስነሳዋል ሊወርቅ ያለውን ገበያ ብለው ነው የሚያምኑት እና በእንደዚህ አይነት ጊዜዎች
አሁን Keynesian believes that markets are not completely self-regulate ገበያ ራሱን የሚቆጣጠር ነው ሙሉ በሙሉ የሚቆጣጠር አይደለም ብለው ነው የሚያስቡት የሚቆጣጠር ነው ብለው አያስቡም Keynesianoች ስለዚህ በእንደዚህ አይነት ጊዜ የገቨርንመንት ኢንተርቬንሽን ያስፈልጋል በምን አይነት መልክ አንደኛ creating job ስራ በመፍጠር funding public work projects የተለያዩ የሥራ ፕሮጀክቶችን ፈንድ በማድረግ በገንዘብ በመደገፍ providing social safety nets ማህበራዊ ሴፍቲ ወይንም ደህንነት መጠበቂያዎችን በእንደዚህ አይነት ሪሴሽነሪ ፒሪየድ ላይ ኢኮኖሚ በሚወድቅበት ጊዜ ላይ በእንደዚህ አይነት መንግስት መሳተፍ አለበት ነው Keynesians economic also advocates for higher levels of taxation for businesses and individuals to discourage hoarding በእንደዚህ አይነት ጊዜ ደግሞ ታክስ ምን መሆን አለበት ከፍ ማለት አለበት ለምን ክምችትን ለመቀነስ አሁን አንዳንድ ባለሀብቶች ያከማቻሉ ብዙ ዕቃን ራሳቸው ጋር ያከማቻሉ የኑሮ ውድነቱ ከፍ ይያለ ሲሄድ ማለት ነው ሶ በእንደዚህ አይነት ጊዜ መንግስት ታክሱን ከፍ ማድረግ አለበት የቃዎቹን ለምን እንደዚህ አይነት ክምችትን አንድ ቦታ እንዳይሆን ለመቀነስ ታክሱ የሚበዛ ከሆነ ብዙም የመግዛት ፍላጎት አይኖርም እንደዛ አይነት የማከማቸት ፍላጎት እንዳይኖር ለማድረግ ግን ክላሲካል ኢኮኖሚክስስ ታክስ ምን መሆን አለበት ነው የሚለው ላው መሆን አለበት encourage low taxes that will lead to increase investment and consumption ታክሱ መቀነስ አለበት ለምን ታክሱ ሲቀንስ ኢንቨስትመንት ይጨምራል ሰው ኢንቨስት ያደርጋል ሰው ይሰራበታል እና ኮንሰምፕሽንም ከፍ ይላል ሰው ይገዛል ፈላጊ ይወዛል ይገዛል ንግዱ አሪፍ ይሆናል በሚል አስተሳሰብ ነው ሶ በቴብልስ እናየው ዲፈረንሳቸውን ክላሲካል ሌስስ ፌር አፕሮች ነው ማርኬት ኢዝ ፐርፌክት ነው ማርኬት ራሱን ያስተካክላል Keynesian ማርኬት ኢዝ ኢምፐርፌክት ነው ወይንም ኖት ሰልፍ ሰስቴኒንግ ራሱን ያስተካክል አይደለም ክላሲካል ላይ ገቨርንመንት ኢንተርቬንሽን ካን ኦንሊ ቢ ዴትሪሜንታል ያው የገቨርንመንት ኢንተርቬንሽን አያስፈልግም ነው የሚለው Keynesian ላይ ገቨርንመንት ስፔንዲንግ ቱ ጃምፕ ስታርት ግሮውዝ እድገቱን ለማፋጠን የመንግስት ተሳትፎ ስፔንዲንግ ወጪ ድጎማ ያስፈልጋል Government spending is not major market force ዋናው የገበያ ኃይል አይደለም የመንግስት ድጎማ ነው የሚለው ይሄኛው government policy can influence demand ፍላጎት ላይ ተጽዕኖ ያደርሳል የመንግስት ፖሊሲ ነው የሚለው classical creating long term solution የረጅም ጊዜ ሶሉሽን ነው የሚፈጥረው in the long run we are all dead ለሎንግ ራን ብለን ከጠበቅን ሁላችንም እንሞታለን ነው ስለዚህ ሾርት ራን ነው Keynesian ሾርት ራን ነው ማለት በዛ ጊዜ የተፈጠረው ነገር ለማስተካከል ክላሲካል በሎንግ ተርም ወይንም በሎንግ ራን ማርኬት ኢኩሊብሪየም ላይ ራሱ ይደርሳል ነው የሚለው ያ ኢኩሊብሪየም እስኪደርስ we are all dead እስከዛ ሁላችንም በቃ ሞተናል አንደርስም እንደዛ Supply creates its own demand. Classical economics. Supply አንተ አቅርብ እንጂ ፍላጎት ይመጣል ነው ስለዚህ supply side ነው supply siders ይባላሉ supply siders Keynesianos ደግሞ demand siders ነው consumer income stimulates demand የኮንሱመር ገቢ ነው ገቢ ካለው ዲማንዱን ከፍ ያደርገዋል ስለዚህ ዲማንድ ሳይድ ነው Theory got popularized during industrialization by industrialization ጊዜ ነው ይሄ classical economics ያገኘው popularized የሆነው ታዋቂነትን ያገኘው ይሄ ቲዮሪ ደግሞ ፌመስ የሆነው after the great depression በተለይ ከታላቁ ኢኮኖሚ ቀውስ በኋላ ነው Keynesian economics እዚህም ዲፈረንሶችን Keynesian economics ምን ያደርጋል ፕሮሞት ገቨርንመንት ስፔንዲንግ ለምን ለተለያዩ ኢንፍራስትራክቸሮች on infrastructure unemployment benefits and education to increase consumer demand የኮንሱመርን ፍላጎት ለመጨመር የመንግስት ተሳትፎ ያስፈልጋል በተለያዩ
ኢንፍራስትራክቸሮች ላይ በተለያዩ ዘርፎች ውስጥ ያስፈልጋል ነው የሚለው እና argues that government spending is necessary to maintain full employment እንዲመጣ የመንግስት ተሳትፎ ወሳኝ ነው ግን ክላሲካል ላይ ምንድነው promotes less fair policy ነው market ራሱን argues that government should play a limited role ብዙም መግባት የለበትም limited and target companies not consumers free marketu free ይሁን